ከኔ አይደለም የሚለው መዝሙር ሐሳቡ የተመረኮዘ ኤፌሶ ምዕራፍ 2 ከ1 እስከ 10 ባለው ሐሳብ ላይ ነው። ሐሳቡ የሚያወራው ከፍጥረታችን የቁጣ ልጆች እንደነበርን ነው እና እግዚአብሔር በምህረቱ ባለ ጠጋ ስለሆነ ከወደደን ከተልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በነበርን ጊዜ ከክርስቶስ ጋር ህይወትን ሰጠን ይላል። ስለዚህ እግዚአብሔር አስቀድሞ ያዘጋጀውን ያንን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጥረናል። ለወደደን ካጣታችንን በደሙ ላጠበን ለአባቱም መንግስት ካህናት እንድንሆን ላደረገን ለርሱ ክብር ከዘላለም እስከ ዘላለም። I'm like, oh, you need a rest.
የዘላለም ህይወት ማግኘቴ